ዛሬ ቀዳሜ ሐምሌ 11 2012 ዓመተ ምህረት ታተመ የወጣችው ፍትህ መጽሔት ሁለተኛ ዓመት ቁጥር 89 ሐምሌ 2012 ዓመተ ምህረት እትም ላይ ተመስገን ደሳለኝ ነቀምተ በሚል ርዕስ ያቀረበውን ጽሑፍ እንደሚከተለው ይዘነዋል። ነቀምተ በተመስገን ደሳለኝ። ከኢትዮጵያ ተለምደው የፖለቲካ መለዮዎች ዋነኛው የአንፕሪዲክተብል አጀንዳዎች ብያኔ ነው። ከዘመናዊ ታሪክ ብንነሳ እንኳን የሁለቱ ካሳዎች ንግስናን ይዘን የ1909 የቤተ መንግስት ዱለታን ደምረን በመንግስቱ ኃይለማርያም አመጣጥ ተስበን የአማን አምዶምን ካልቾ አውግዘን በተፈሪ ባንቲ አወዳደቅ አዝነን ለአጥናፉ አባተ ከንፈር መጠን የተስፋዬ ገብረ ኪዳን ፕሬዝዳንታዊ ቀናትን አስታውሰን የታምራት ላይሌን ስኳር አጣጥመን በስዬ አብርሃ እስር ተገርመን የህወሓትን ሽሽት አጅበን ለሰባተኛው ንጉሥ አሸብሽበን ከለማ መገርሳ መሾድ ተምረን በአዲፓዎች መበላላት ተደናግጠን አያሌ ምልክቶችን እንጠቅሳለን። መቼም እኒህ ያልተገመቱ ፖለቲካዊ ክስተቶችን ለመመስከር የሕዝቅኤል ጋቢሳን የታሪክ ትንተናን አንጠብቅም። ይህንን ያስታወሰኝ ህወሓት ከመቀሌ እስከ ነቀምት የዘረጋው የሴራ ትብትብ ኔትወርክ ነው። ጥያቄው ለምን ከኦሮሞ ተቃዋሚዎች ጋር ተባበረ አይደለም። እንዲህ በመርሃን ፍጥነት ጀዋር መሐመድ ይፈታ፣ በቀለ ገርባ ይለቀቅ፣ የሚዲያ ነጻነት ይከበር፣ አባላቶቼ በግፍ ታሰሩ በሚሉ አጀንዳዎች ሲጨነቅ መመልከቴ ነው። በርግጥም ከሩብ ክፍለ ዘመን በላይ የአገሪቱን ሚሊተሪ የጠቀለለ ደህንነቱን እንደ መነጽር ያጠለቀ ኢኮኖሚውን በጆንያ የተሸከመ ኃይል ኢንተርኔት ተዘጋብኝ እያለ የሚያለቃቅስበት ዘመን እንዲህ ቅርብ ነው ብሎ ለመገመት አማልክት መሆን ይጠይቃል። አባይ ፀሐይና ጸጋ ራርሳ በጋራ ያምጻሉ ብሎ ለመተንበይ ሩቅ ነው። የህወሓቱ አረጋዊ በርሄ ድርጅቱን ከመራበት ይልቅ የረገመበት ዘመን ሰባት ጥፍ ስለመብለጡ የገመተ አልነበረም። ለኢትዮጵያ ፖለቲካ ኢተገማችነት ዋነኛ ማሳያ ይህ ነው፣ የአዙሪቱ መገለጫ ነው። ለኦነግ ቆሞ ቀርነትም እንደ ሰበብ ቢጠቀስ ተአማኒ ነው። የሸዋ ፖለቲካን በአብዮት አጥኚ ወይም በፖለቲካ ተመራማሪ ዘገባ መተንተኑም እንደ ሰንጋ ተራው ሜትሮሎጂ ያሳጣሃል። ፕሮፓጋንዳውን እርሳው፣ የረታዊ ምርጫ ስብከትን እለፈው። ዲሞክራሲ፣ ፍትህ፣ መብት ጨዋታ ማድመቂያ ናቸው። የቀዳማዊ ኃይለ ሥላሴና የመንግስቱ ኃይለ ማርያም፣ የመለስ ዜናዊና የአብይ አህመድ ልዩነት የአነጋገር ችሎታ ብቻ ነው ብትለኝ መከራከሪያ ጥይት ጨርሻለሁ። ሚካኤል ሶልና ስብሐት ነጋ የ16ኛው ክፍለ ዘመን አባገዳና ድንቁ ለያስ አንድ ናቸው ብትልም ሰሚ አታጣም። በተቀረ ቤተ መንግስቱን የያዘ ንጉስነት እንጀራው ነው። የተርታው ህዝብ አማራጭ ሁለት ቢመስልም አንድ ነው፣ ጎፈር ወይም ዘውድ። አንበሳና ሰው ብታደርገውም አይመጣጥኑም። የድምፃዊ ሀጫሉ ሁንዴሳ እንግድያ ሃይ ፕሮፋይል ያደረገው ምርጊት ይህ አይነቱ ፖለቲካ ነው። ክስተቱን በህግ በወግ ካስተናገድከው አድቫንቴጅ ይያዝብሃል። በአስከሬን ማረፊያ ስፍራ ሳይቀር ትነታረክ ዘንድ ያወርዱሃል። መርህን ጥሎ የአድቫንቴጅ ፖለቲካን ማንጠልጠሉ የአርቲስቱን ህልፈት የኦሮሞ ቅሞት አድርጎት ታዝበናል። ሀጫሉ ተወዳጅ ቢሆንም አገር የተሸከመ ተራዳይ ግን አልነበረም። በአጭር መቀጨቱ አሳዛኝ ቢሆንም ከንቲባ ታከለ ኡማ ከመለስ ዜናዊ ዝንተኞች ኮርጆ ፓርኮች፣ መንገዶች፣ ትምህርት ቤቶች፣ አደባባዮች በስሙ ካልሰየምኩ ያዙኝ ልቀቁኝ ማለቱ ከእውነታው ያፈነግጣል። በከንቲባው ከፋይነት በሸራተን ሆቴል የተካሄደው የማስታወሻ ፕሮግራምም ከየትኛው በጀት እንደሚወራረድ ለመጠየቅ ይገፋል። ህወሓት በኤሳ ጅርቱ ነው የወደቀው ቢባል እንኳን የትኛውም መንግስት የፖለቲካ ስልጣን በሌለው ሰው ግድያ ሲፈርስ አላየንም። መሰረታዊ ጉዳይ የወጣቱ ደም በከንቱ እንዳይቀር ፍትህ ማግኘቱ ነው። ወንጀሉ ከዚህ ቀደም ተድበስብሰው እንዳለፉት የምርመራ ውጤቶች እንዳይል ኮሶኮስ መጠንቀቅ ነው። እዚህ የሚፈጠር ክፍተት በተለይ ስርዓቱን እስከ ፍጻሜው እየተከተለ የሚያሳጣ ጥላ መሆኑ አይቀሬ ነው። ሀጫሉ በአሟሟቱ ሰለባም ሰማዕትም ሆኗልና በግልባጩ የሰሞኑ ጭፍጨፋና ውድመት የተላለፉ ተጠርጣሪዎችን ለህግ ለማቅረብ እየተደረገ ያለው ጥረት የኦሮሞ ፖለቲካ ማፍረስ እንጂ ማልማት አያውቅም የሚሉ ነቃፊዎች አፍ ያዘጋል። በመንግስት መዋቅር ውስጥ የተደራጀ ኃይል ስለመኖሩ ኢንሳና ብሔራዊ መረጃ እንደደረሱበት የፍትህ ምንጭ ተናግረዋል። በጅማው ጥቃት በመንግስት መዋቅር ላይ ያሉ 44 ኃላፊዎችና 20 የጸጥታ አስከባሪዎች በቁጥጥር ስር መዋላቸው ተሰምቷል። በሻሸመኔው ክስተት የተሳተፉ ዋና ዋና ተጠርጣሪዎች ደግሞ በጀዋር መሐመድ አሰልጣኝነት በተመራው የእጀቱ አመጽ የክልልነት ካባ ወደ ደረበው ሲዳማ ከመሸሻቸውን በዘለለ አስተዳደሩ መታወቂያ ወረቀት በመስጠት ለመሸሸግ መሞከሩ ታውቋል። የነቀምተ ህብረት የመቀሌና ነቀምት የነቀምተ ትብብር የፈጠሩት ህወሓትና ኦነግ ተመሳስሏቸው ብዙ ነው።
ሁለቱም ኦፖርቹኒስት ናቸው። የመቀሌው ለዳግማዊ ጉዞ የኦሮሞ ፕሮቴስትን ካልኩሌት ሲያደርግ የኦሮሞ ሊቃን በበኩሉ በህወሓት መሪነት አብይን ለመፈንቀል በሴራ ያብራል። ተቃውሞም ቢሆን የጠቅላዩን ኦሮሞነት ከመሰረዝ በዘለለ ግቡ ግልጽ አይደለም። ጀዋር 4 ኪሎ በቀለ ገርባ ውጭ ጉዳይ ካልገባ በቀር የኦሮሞ ጥያቄ አልተመለሰም ካልተባለ በስተቀር ማለት ነው። አንዱም ቢሄር ሲም ካርድ ሌላውን ቀፎ የማድረግ አጀንዳ ከሆነም ይፋውጡትና ይለይለት። እስከመቼ በዲኤንኤ ፖለቲካ እንተናገራለን? ቁጥሩ ቀላል የማይባል የዘውጉ ልሂቃንም በዚህ ሁለት ወርቃማ አመቶች በስልጣን ችኩቻና በኪራይ ሰብሳቢነት ተጠምደው አሳልፈዋል። ባንኖሌ ሐውልት ጉንጉን አበባ ከመስቀመጥ አምቦን በባዶ እግር ከመርገጥ የመርቲን ሸንኮራ ያያኘኩ ፎቶ ከመለጠፍ በቀር ወደ ገጠሩ ገብታችሁ ምን ሰራችሁ? ለማህበረሰቡ ምን ፈየዳችሁ? የወለጋን ሰቆቃ መቼ አዳመጣችሁ የሚሉ ጥያቄዎች መልስ የላቸውም። መቼም እንደ እድገት በህብረት አይነት ዘመቻ ለማካሄድ የግድ ፖሊሲ አውጪ መሆን አይጠይቅም። አንድነትን አነውሮ እርስ በርስ ለመጫረስማ የሞባይል ዴታን ማብራት በቂ ነው። ወጣቶችን በነፍሰ ገዳይነት ለመግራትም ኢንተርኔት ሁሉ ይባ። በነገራችን ላይ አወላሉ ብርሃነ መስቀል አበበ ሰኝና ጋየር አርሳ የዲያስፖራውን ጀዋር ለመተካት የገቡበት መተናነቅ አዝናኝ ሆኗል። ብቻ ፉክክሩ ሳይቋጭ ቶሎ ተፈቶ ቡድን እንዳያደርጋቸው እንጂ በአናቱም መንግስትን ለመለወጥ አቅሙንና መዋቅሩን ጠንቅቆ ማወቅ ይጠይቃል። ለመግባባትም ሆነ ለመስማማት እነዚህን ሁኔታዎች መረዳት ይቀድማል። እውነት ብቻውን እኮ ዋጋ አወጣም። ሻሸመኔን ማቃጠል፣ ቡራዩ ማሳመጥ፣ ሸገርን በፎሌ ማስወረር ከሁከት በቀር የአራት ኪሎን ትኬት አይቆርጥም። የታሪክ ክስተቶችን ለራስ እንዲስማማ አድርጎ መከለስም ሆነ ኢትዮጵያን እንደ ጠላት ሸምቀቆ መቁጠሩ የመደራደሪያ ነጥብ አይሆንም። ለመደራደር የምትፈልገውን ማወቅ የጉዳዩን ግማሽ እንደማጠናቀቅ ነው። ቀሪው ደግሞ ወደረኛ የሚፈልገውንና የምትሰጠውን ማወቁ ነው። ፖለቲካው ባልቦ ስምምነት የሚጠልፈው እዚህ በሚሳት ነጥብ ሊሆን ይችላል። የህወሓት ዕጣ ፈንታ ህወሓት በሁለት ግዘፍ በሚነሱ ምዕራፎች ያለፈ ድርጅት ነው። በትጥቅ ትግልና በመንግስትነት ሁለቱም ክስተቶች ዛሬ ታሪክ ቢሆኑ ቁሉ የራሳቸውን ክፉና በጎ አሻራዎች ማሳረፋቸውን መካድ አይቻልም። ከ2010 ዓመተ ምህረት በኋላ የተገለጠው ሶስተኛው መልካ ህወሓት ግን ለብያኔ የቸገረ ሆኗል። ወደ በረሃ ተመልሷል እንዳይባል ከሀገሪቱ ባጀት ይቋደሳል፣ በክልሉ ምክር ቤት ህግ ያወጣል ይሽራል። አንጋፋ አመራሩም መቀሌ ሆነው ቢዝነሳቸውን በሪሞት ኮንትሮል ይቆጣጠራሉ። ከዚህ በተጻራሪዎች ደግሞ ለአገር አንድነትም ሆነ ለህዝቦች መስተጋብር ታይም ቦምብ ለመሆኑ ማስረጃ መዘርዘሩ አታካች ነው። ከሩብ ሚሊዮን ሰራዊቱ በተጨማሪ ለብሔራዊ መረጃ በተሰናዱ ማኑዋሎችና መሳሪያዎች የደህንነት አባላትን እያሰለጠነ መሆኑን ከምንጭ ሰምቻለሁ። የኮማንዶ ክፍለ ጦሩም ቢሆን ከአገሪቱ መከላከያ ባልተናነሰ የስልጠና ጥራት እንደተዘጋጀ በኩራት የሚናገሩት ነው። ከሰኔ ወር ጀምሮ አማራ ክልል ላይ ጦርነት ለማወጅ የፈለገ በሚመስል መልኩ እየተንቀሳቀሰ ነው። ለምሳሌ በቆቦ በማይጸብሪ በጸገዴ ተራሮች ላይ ምሽግ ሲቆፍሩ ኃይል ሲያቀያይሩ ይውላሉ የሚሉ ስማቸው እንዳይገለጽ የጠየቁ የደህንነት ቢሮ ተወካይ ናቸው። ድርጅቱ በቅርብ ያወጣው መግለጫም ይህንን የሚያጠናክር ነው። በትግልህ ያስመዘገብካቸውን መብቶች ላለማስነጠቅ ብቻ ሳይሆን አምባገነናዊ አሃዳዊ ኃይሎችን በማንኛውም መስክ የሚሸርቡትን ሴራ ለመመከትና ህብረ ብሔራዊ ፌደራላዊ ስርዓቱን ከጥፋት ለመታደግ ከመሰል ኃይሎች ጎን ተሰልፈህ በቁርጠኝነት ለመታገል ዝግጁነትህን ይበልጥ አጠናከር። በጉንቦት ወር መጨረሻ በሐዘን ከተማ ከመሬት ጥያቄ ጋር በተያያዘ ወጣቶችን የሰበሰበው ጌታቸው ረዳ እናንተ ከዚህ በኋላ ለረጅም ትግልና መስዋዕትነት ራሳችሁን አዘጋጁ ማለቱን በአዳራሹ ከተገኙ ተሳታፊዎች ተሰምቷል። በርግጥ ጌቾ ነገር ዓለም የተደበላለቀበት ራያ አማራ ነው ብሎ ፒቲሽን መፈረሙ ከጸጸተው በኋላ ይመስለኛል። በኪሱ ብሔር አማራ የሚል መታወቂያ ይዞ ሲዞርም አስተውሳለሁ። ከሚሊኒየሙ ወዲህ ደግሞ ህወሓትን ተቀላቅሎ የተዛባ ማንነታዊ አረዳዱን በግለ ይሳርሟል። ኦነግን ሸይጣን፣ የኦሮሞ ወጣቶችን አጋንንት፣ ከአማራ ጋር ያላቸውን ግንኙነት እሳትና ጭድ እያለ ያወገዘበት ዘመንም እንደ መታወቂያ ካርዱ ተቀይሯል። ከቀያሪውም ጋር የጀዋር ጠበቃ፣ የኦኤምኤን አድናቂ፣ የሸኔ አጥማቂ ነኝ ሲል ይደመጣል። ይህም ሆኖ ደንበኛዬ በከተማ ህይወት የተሸነፈ የኔ ቢጤ ዓለማዊ ሰው መሆኑ በማቅለያ እንዲያዝለት እጠይቃለሁ። የህግ ምሁር አይደል? ማን ነው የሚዋጋው? ህወሓት ከኦነግ ሽኔ ወግኖ የሚዋጋ ኃይል ማሰማራቱን
የኦሮሚያ የጸጥታ ቢሮ ተማረኩ ካላቸው ትግርኛ ተናጋሪ ታጣቂዎችና ይህ መደበኛ ምንጮች ተረድተናል። ምታ ነጋሪት፣ ክተት ሰራዊት የበዛበት ተደጋጋሚ መግለጫዎቹም በፌዴራል መንግስቱም ሆነ በአማራ ክልል ላይ ጦርነት ለማወጅ መሰናዱን ያረጋግጣሉ። ይሁንና ነባራዊ ሀቆች የሚነግሩን በሽብርና ረብሻ ካልሆነ በቀር የጦርነት አማራጭ ሱሳይድ እንደሚሆንበት አምኖ መቀበሉን ነው። በትግራይ መሬት ጥይት ከጮኸ የውጊያው ግንባር በአንድ በኩል ብቻ አለመሆኑን ከተረዳ ሰንብቷል። አማራ ሊዋጋ ነው ብሎ ለመከላከያ ተቋም አቤቱታ ማቅረቡንም ከሰራዊቱ ሰምቻለሁ። በእርግጥ ይህ አይነቱ አማራጭ አክሳሪነቱ ለህወሓት ብቻ አይደለም፣ ለፌዴራሉም ለአማራም ክልል ነው። ጦርነት እንኳን ከገዛ ወንድም ከባዕዳንም አይመረጥም። የትህነግ ቀጣይ ስትራቴጂ ስፔሻላይዝ ያደረገውን የብሔርና የሃይማኖት ግጭት የተንተራሰ መሆኑን ተገማች ነው። በሁሉም የአገሪቱ አካባቢዎች እጁን የሚከትበት አቀዳዳ በጅቷል። ዋነኛ ታርጌት ባደረገው አማራ ክልል ኦነግና ቅማንትን ከማጠናከር በተጨማሪ የራሱን የሰለጠኑ ሰዎች አስርጎ ግድያዎችና ፍንዳታዎችን ማከታተል፣ አጠቃላይ ብጥብጥ መፍጠር አስልቷል። በክልሉ የጸጥታ መዋቅር ላይ ያሉ ኃላፊ በሴኒዮር ብቻ ወደ 43 ሰርጎ ገቦችን ይዘናል፣ በምርመራ ላይ ናቸው። መረጃ ለመሰብሰብ የመጡ እንዳሉም ከተያዙ ሰዎች የተገኘ ፍንጭ አለ። ቀደም ብለውም አማራ ክልል ተረጋግቶ የቆመበት ምክንያት የሚል ግምገማ ለማካሄዳቸው መረጃ አለን። አሁን ይህን መረጋጋት የሚያናጉና ሰላምን የሚያደፈርሱ ሰዎች ሲያሰማሩ ነው የያዝናቸው። ዓላማቸው በመንግስት ስልጣን ላይ ያሉና በማህበረሰቡ የሚከበሩ ሰዎችን መግደል፣ የሃይማኖት ተቋማትን ማቃጠል ነው ሲሉ ለዚህ ጽሑፍ ተናግረዋል። ይህ ስልት አዲስ አበባን ጨምሮ በሁሉም የአገሪቱ አካባቢዎች የሚተገበር እንደሆነ በተለያየ ጊዜ ያፈተለኩ መረጃዎች ይጠቁማሉ። ከገሃነም ያመለጠ ድርጅት ህወሓት በዚህ ደረጃ የመንግስት ፈተና፣ የህዝብ ስጋት፣ የአንድነት ደንቀራ እንዲሆን ሜዳውን የደለደለለት የነ ዶክተር አብይ ለውጥ ነው። ድርጅቱ በደም የጨቀየና በአስደንጋጭ ዘረፋ የተነከረ መሆኑን አረሳስቶለታል። የመደመር ሐሳይ መሲህነትም አመራሩ ይቅርታ እንዳይጠይቅ ተከላክሏል። በአጋጣሚው የተጠቀሙት የትህነግ አለቆች ራሳቸውንም ሆነ ድርጅታቸውን ንጹህ አስመስለው በመቅረብ ለሌላ ዙር ስልጣን በነፃ አውጪ ስም መንቀሳቀሱ እንደ መዝናኛ ቀሏቸዋል። የመፍትሄ ሐሳብ ቢዘገይም ከመቅረት ይሻላልና የ27 ዓመቱ የሀብትና ንብረት ዘረፋ በግልጽ እንዲመረመር ደጋግሜ አስታውሳለሁ። ሂደቱ ሁለት ገጾች ቢኖሩት ይመረጣል። ቀዳሚው ልዩ ተጠቃሚ ነበሩ ተብለው በሚታሙት ኤፈርትና ማህበረ ረድኤት ትግራይ ላይ ቢያተኩር ይመከራል። በኤፈርት ስር ያሉ ድርጅቶች እያንዳንዳቸው የተቋቋሙበት ካፒታል፣ የእስከዛሬው ትራንዛክሽን፣ የግብር ታሪክ፣ ካለ ጨረታ የተገኙ የሥራ ውሎችና የመሳሰሉት በባለሙያ ተጣርተው ውጤቱ ለሕዝብ ይፋ እንዲደረግ እንወተውታለን። ፕሪቪሌጅ ነበር ተብሎ የሚታማው ማህበረ ረድኤት ትግራይም ባለፉት 27 ዓመታት የመጣበት መንገድ ጥብቅ ምርመራ ይፈልጋል። ሂደቱ በአግባብ ከተተገበረ ትግራይ በሌሎች ክልሎች ኪሳራ ተጠቅማለች የሚለው ውንጀላ ወይ ያጠናክረዋል አሊያም ያመክነዋል። ሁለተኛው የባለስልጣናቱንና የቤተ ዘመዱን ሀብት ማጣራትን የተንተራሰ ይሆናል። እዚህ ጋር ሳይጠቀስ የማይታለፍ ሳያስረክቡ ወደ መቀሌ ያሸሿቸውን የመንግስት ንብረቶችንም ኢንቨንተሪ የማድረጉ አስፈላጊነት ነው። ሰሞኑን በዘመቻ የተካሄደው የኪራይ ቤት ነጠቃ እንኳን ከህግ ማስከበር ይልቅ ወደ ቂም በቀል ያዘመመ ይመስላል። እኚህ ጉዳዮች ከተጣሩ፣ ጥፋተኛ ሆነው ከተገኙ የንግድ ድርጅቱን ባን ማድረግ እንዲሁም ከክልሉ ባጀት እየነቀሉ ማስከፈልን የመሳሰሉ እርምጃዎች መውሰድ ከመንግስት ይጠበቃል። በነካጅ የኦዴፓ የአዴፓና የደህዴንንም የትላንትናና የዛሬ የአመራር አባላት የሂሳብ መዝገብ መፈተሹ የነገን መተማመን ያበጃል። በዚህች አጭር ጊዜ ውስጥ እንኳን እየሰማነው ያለው መረጃ ያስደነግጣል። ህወሓት በዚህ መንገድ ተመርምሮ ነፃ ከወጣ እሰየው ነው። የሀገሪቱ የፖለቲካ ስርዓት ወደ ህጋዊ ማዕቀፍ ለመክተት በሚደረገው ትግል አጋዥነቱን ያጎለዋል። አጥፊ ሆኖ ከተገኘ ደግሞ የፍትህ ተቆርቋሪ፣ የሞራል አለቃ፣ የመብት አስከባሪ፣ የዲሞክራሲ ጠበቃ ሆኖ የሚተውንበት ሰው መሳይ በሸንጎ ቲያትሩ ለመገፍተር ጉልበት ይሆናል። የትግራይ ምርጫ የህወሓትን ቧልት የሚያነረው የምርጫ ፖለቲካ ጽኑ እምነቱ ነው። መስመሪ እያለ ሲያንቆለጳጵሰውማ በሳቅ ያፈርሰኛል። ጠርዝ የረገጠ አምባገነንነቱን ለአፍታ ያስረሳኛል። መቼም ለዘመኑ ጉግማንጉግ ከዚህ የበለጠ ማሳያ የለም።
የሆነ ሆኖ የህወሓትን በምርጫ ማሳለቅ የከፋ የሚያደርገው ከሁሉም ክልሎች የበረታ አፈና ባሰፈነበት ትግራይ ምርጫ ካላካሄድ እሞታለሁ ማለት ነው። መቼም ሚዛኑ ዲሞክራሲ ከሆነ የከፋ አስተዳደር አንብሮ የቆየው እዚያው መሆኑ አያከራክርም። ትግራይ ከአንድ ፓርቲና ከአንድ ሐሳብ በቀር መሸከም አትችልም የሚል ያልተጻፈ መመሪያ ሁሉ ነበረው አለው። ዛሬ ስለ ምርጫ ብልጽግና ሲሰብክ ፖለቲካ ቆሻሻ ጨዋታ ነው ብቻ ብሎ ማለፉ ነገ ለብልጽግና መጥፎ አርአያ ነው። ድርጅቱ ደንበኛ ሂፖክራት የመሆኑ ማሳያ የእውቅና ሰርቲፊኬት ሳያገኙ በክልሉ ምርጫ እንዲወዳደሩ የፈቀደላቸውን ሳልሳዊ ወያኔ ባይቶና የትግራይ ነጻነት ፓርቲ አሲምባን የመሳሰሉ ድርጅቶችን እንኳን መሸወዱ ነው። አረና አቋሙን ግልጽ አለማድረጉን ልብ ይሏል። እነዚህ በቀድመ ምስረታ ያሉ ፓርቲዎች ህወሓት በክልሉ ምርጫ ለማካሄድ መወሰኑን ተከትሎ በአዲስ በሚዘጋጅ ምርጫ ማስፈጸሚያ ህግ እንዲወያዩ ተጋብዘው ነበር። በውይይቱ ላይ እንዲካተቱ ያቀረቧቸውን አጀንዳዎች በሙሉ ውድቅ ሲያደርግ ቆይቶ በመጨረሻ ተመጣጣኝ ውክልና ፕሮፖርሽናል ሪፕሬዘንታቲቭስ በሚለው ቀመር እንዲካሄድ ያቀረቡትን ሐሳብ ብዙ አንገራግቦ ተቀብሎታል። ይሁንና የምርጫ ህጉ ታትሞ ሲወጣ ግን ይህ አጀንዳ አለመካተቱ ታውቋል። የእጩ ፓርቲዎቹን ቀጣይ እርምጃ ሰሞኑን እናየዋለን። በነገራችን ላይ የትግራይ ምርጫ በተያዘለት ፕሮግራም መሰረት ከሁለት ወር ያነሰ ነው የቀረው። ትላንት አምስት የምርጫ አስፈጻሚ የቦርድ አባላትን በክልሉ ምክር ቤት አቅርቦ አሾሟል። ኮሮጆና የምርጫ ካርድ ይታተማል፣ እጩዎችና መራጮች ይመዘገባሉ። ይህም ሆኖ ምርጫው በቀኑ ይካሄዳል ሲል በየቀኑ ይፎክራል። በመጨረሻም ከቅርብ ጊዜ ወዲህ የሚያወጣቸው መግለጫዎች ሁለት ነገሮች ደምቀው መታየታቸውን ሳልጠቀስ ማለፍ አይቻለኝም። አንዱ የትግራይ ህዝብ ለወሳኙ ፍልሚያ በተጠንቀቅ እንዲቆም የሚያስተላልፈው ጥሪ ሲሆን፣ ሌላኛው የፌደራል መንግስቱ ሁሉንም የሚያሳትፍ አገር አቀፍ የፖለቲካ መድረክ እንዲያዘጋጅም ይጠይቅ ነው። በእርግጥ ይሄኛው ሐሳብ ሲፋቅ የሽግግር መንግስት ቢሆንም የሚደገፍ ነው። ህወሓትን የበለጠ ግራ ገብ የሚያደርገው ግን ለሲቪል ዋር መዘጋጀቱን እያወጀ የሲቪል ሰርቪስ ድርሻውን መከራከሩ ነው። በጥቅሉ ሀገር ለማፍረስ የተሰናዳው ተናግም ሆነ ሁሉም አይነት ትግል እርከን እንዳለው የዘነጋው የኦሮሞ ልሂቃን ፍላጎት ምንድነው የሚለው ጥያቄ ወደ ነቀምት ትብብር ይመራናል። ተመስገን ደሳለኝ ሐምሌ 11 2012 ዓመተ ምህረት የታተመ በወጣችው ፍትህ መጽሔት ሁለተኛ ዓመት ቁጥር 89 ሐምሌ 2012 ዓመተ ምህረት ታትሞ በወጣው ፍትህ መጽሔት ላይ የተወሰደ